የግብርና ሚኒስትር ዴታ ወንዳል ሀብታሙ ለይዚያ እንዳሉት በአገሪቱ በግብርና ሴክተር የሚካሄደው ሪፎርም በዋነኝነት አርሶ አደሩን በመደገፍ ምርትና ምርታማነትን ለመጨመር ያለመ ነው ብለዋል ያም ብቻ ሳይሆን ዘርፉ ከፍተኛ የኢንቨስትመንት ሀብት ያለው በመሆኑ የሀገር ውስጥና የውጭ ባለ ሀብት ለመሳብን በማለም እየተከናወነ መሆኑን አስረድተዋል ምርትና ምርታማነትን መጨመር የምግብ ዋስትናን ከማረጋገጥ ባለፈ የለዋላዊነትም ጉዳይ መሆኑን ተናግረዋል የምግብ ዋስትና ወይም ፉድ ሴኪሪቲ የምንለው ብቻ አይደለም የምግብ ሶቨርኒቲ ፉድ ሶቨርኒቲ ናሽናል ሶቨርኒቲ ጋር የሚገናኝ ነው እንዲህ የምግብ ዋስትና በጣም ቀላል ነገር አይደለም በልቶ ማደር ብቻ ተደርጎ ሊቆጠር የሚችል አይደለም ምግብ አንድ አገር ራሱን በምግብ ራሱን ቻለ ማለት ለማንኛውም ነገር በቀላል ተጋላጭ የማይሆን ሀገር ነው ይህ ሀገር ደግሞ ሁሉም አካባቢ የዘራ ነው የሚበቅልበት ሀገር ነው እና ፈረንጆች እንደው ምን ይላሉ ዋቴቨር ዩስሮ ኢትድ ግሮ ይላሉ ኢትዮጵያ ውስጥ ምንም የወረወርከው ዘር ነገር ይበቅላሉ የሚሉት ምክንያቱም ኮንዲሲቭ ባይሞዳል የሆነ በጣም ደስ የሚል አትሞስፌር አለ ለአብነትም የስንዴ ምርትና ምርታማነትን ለመጨመር በመስኖ የታገዙ ሰፋፊ ኩታገጠም የግብርና ልማት ፕሮጀክቶች እየተገበሩ መሆናቸውን ጠቁመዋል ጎን ለጎንም የፍራፍሬና የአትክልት ምርታማነት ስራም እየተጠናከረ መሆኑን ገልጸዋል የግብርናው ሴክተር የውጭ ቀጥታ ኢንቨስትመንት ሊፈስበት የሚገባ በመሆኑ ዘርፉን የማስተዋወቅ ምርትና ምርታማነትን ለማሳደግ እንዲሁም የውጭ ምንዛሬን ለማግኘት እየተሰራም ነው ብለዋል በተለይም ደግሞ በአበባና ፍራፍሬ በእንስሳት ተዋጽኦና በአትክልት ልማት የተለያዩ የሪፎርም ስራዎች እየተከናወኑ መሆኑን ተናግረዋል የመሬት አቅርቦትና ተያያዥ የኢንቨስትመንት ፕሮጀክት ችግሮች ከክልል አመራር አካላት ጋር በመሆን እልባት መሰጠቱንም ጠቁመዋል የኢንቨስትመንት ፕሮጀክቶችን በተገቢ ሁኔታ በመቅረጽ አቅርበዋል አሁን ዛሬ እንኳ ለምሳሌ በሆርቲካልቸር ዘርፍ ዘጠኝ ፕሮጀክቶች አሉን ዘጠኙንም ፕሮጀክቶቻችንን አቅርበንላቸዋል በኢንቨስትመንት ታዋጅ ላይ የተደረገውን ማሻሻያ ተከትሎ የህንድ የደቡብ አፍሪካ የሳውዲ አረቢያ የእስራኤል ና የአሜሪካ ባለሀብቶች በዘርፉ ለመሰ ለመሳተ ፍላጎት አሳይተዋል ብለዋል ለአብነትም ባለፈው እርብቻ ብቻ የዘርፉን ምርትና ምርታማነት ለመሳብ እንዲሁም የውጭ ቀጥታ ኢንቨስትመንትን ለማበረታታት ከ550 በላይ የግብርና መሳሪያዎች ከታክስ ነፃ እንዲገቡ መደረጉን አስረድተዋል